ቴሌግራም ግሩፕ እንዴት እንደምንከፍት እናያለን። እዚህ ጋር 3 ነጠብጣብ ዋጋ የቴሌግራማችን 3 ነጠብጣብ ዋጋ እንሄዳለን። እሷን ከነካም በኋላ ኒው ግሩፕ የሚላለ ወረድ ስንል ኒው ግሩፕ የሚለውን እንጫናለን። እሱን ከተጫን በኋላ እስከ 200,000 ሜምበር ያለው ኒው ግሩፕ ወይም ደግሞ የቴሌግራም ግሩፕ መፍጠር እንችላለን ማለት ነው። ሶ ከዛ በኋላ ምንድን ነው የምናደርገው? እነዚህን አድ ማድረግ እንችላለን። እነዚህን ሴሌክት ካደረግን በኋላ መጀመሪያ ላይ እስከ 200 ሰው እንችላለን። ሴሌክት ካደረግን በኋላ ኔክስት የምትለዋን ቀስተዋን እንጫናለን ማለት ነው። ከዛ የግሩፕ ስም መስጠት አለብን ማለት ነው። እዚህ ጋር ለምሳሌ እኔ ኒው ግሩፕ ብዬ ስም ልስጠው። ከዛ ምንላለሁ? ራይት ምልክቷን እጫናለሁ ማለት ነው። ይችን ኦኬ ላለው ሶ ምን አርግ ያለው አሁን እዚህ ጋር ክሬት አርግ ያለው ማለት ነው ግሩፑን። ሶ ግሩፑን ክሬት ካረግ በኋላ ይሄን የግድ ማስተካከላቸው ነገሮች አሉ፣ እነሱ ማስተካከል አለብኝ ማለት ነው። እዚች ከላይ ላይ የእስክሪብቶ ምልክት አለች፣ እሷን እነካለን። ከነካም በኋላ እዚህ ጋር አሁን ምንድን ነው ግሩፑን ኤዲት ማድረግ እችላለሁ ስሙን ማለት ነው። ከዛ በተጨማሪ ደግሞ ወደ ታች ግሩፕ ታይፕ እና ቻት ሂስትሪ የሚሉ ነገሮች አሉ። ከዛ ግሩፕ ታይፕ የሚለውን ባይ ዲፎልት ምንድን ነው ክሬት የሚደረገው ፕራይቬት ነው ማለት ነው። ይህም ፐብሊክ ማድረግ አለብን ፕራይቬት ማድረግ ካልፈለግን ማለት ነው። ሶ ከታች ሊንክ እሰጣለሁ ማለት ነው። ሰዎች ጆይን የሚያደርጉበት ሊንክ ስለሚያስፈልግ ቀለል ያለና ግሩፑን የሚገልጽ ሊንክ እሰጣለሁ ማለት ነው። ስም ከሰጠ በኋላ ኢንቫይቴሽን ሊንክ ወይም ደግሞ ፐብሊክ ሊንክ ከሰጠ በኋላ ራይት ምልክቷን እነካለሁ። ሶ እዚህ ጋ አሁን ግሩፕ ታይፑን ምንድን ነው ፐብሊክ አድርጌዋለሁ ማለት ነው። ከዛ በተጨማሪ አፒረንስ ሚል አለ ከታች፣ አፒረንስ ምትለዋን ስነካ እዚህ ጋ መቀየር ይችላሉ ማለት ነው። እንዴት ለሰዎች መታየት እንደሚችል ይሄኛውን የፈለጉትን ማድረግ እችላለሁ። ከታች ሪያክሽን፣ ፐርሚሽን፣ አድሚኒስትሬተር፣ ሜምበር፣ ስታቲክስ እና ሪሰንት አክሽን የሚሉ አሉ። ሪያክሽን የሚለውን ለምሳሌ ስነካ ኦልድ ሪያክሽን አድርጌዋለሁ። የተለያዩ ሪያክሽኖችን መቀየር ትችላላችሁ ማለት ነው። ፐርሚሽን ደግሞ ሁ ካን ሜምበርስ ኦፍ ዘ ግሩፕ ዱ ነው። ሴንድ ቴክስት ሜሴጅ፣ ሴንድ ሚዲያ፣ ማን ማን ነው መላክ የሚችል ነው። እዚህ ጋር ማጥፋት ይችላለሁ ማለት ነው። ሌሎቹ አሁን ሰዎች ሜሴጅ እንዳይልኩ ወይም ግሩፕ ላይ ሰው እንዲጽፍ ካልፈለጉ ይችን ኦፍ አረጋለሁ ማለት ነው። እንደገና ጽሁፍ ጽፈው ደግሞ ሚዲያ እንዳይልኩ ከፈለጉ ይችን ኦፍ አረጋለሁ። እንደገና ዩዘር አድ ማድረግ ይችላሉ አይችሉም ግሩፕ ሜምበሮች የሚለውንም እዚህ ጋር ይችን ኦን ወይም ኦፍ አረጋለሁ ማለት ነው። ከዛ በተጨማሪ ፒንም እንዲያረጉ ወይም ቻት እንዲያዩ ግሩፖች መፍቀድም አለመፍቀድም እችላለሁ ማለት ነው። ከዛ በተጨማሪ ወደ ታች ኤክሴፕሽን አድ ማድረግ እችላለሁ ማለት ነው። ሜምበሮቹ የተወሰኑት ሀይድ ማድረግ እችላለሁ ወይም ደግሞ ማስወጣት የሚችልበት መንገድ ነው ማለት ነው። ከዛ በተጨማሪ ወደ ታች ምንድን ነው ስታቲክስ ሚል አለ። ስታቲክስ ማለት አሁን አጠቃላይ እዚህ ጋር ያሉ የግሩፕ ሜምበሮች ምን ያህል በቀን አይተዋል አላይተውም የሚለውን እዚህ ጋር ምንም አይነት ስታቲክስ ስለሌለን አሁን እያመጣ አይደለም። ሶ ስታቲክሳችንም ማየት እንችላለን ማለት ነው። ምን ያህል ሜምበር እንዳለን፣ የቶቹ ምን ያህል ሪያክሽን እንዳለን በዛ ማየት እንችላለን ስታቲክስ በሚለው። ሶ አሁን ክሬት ያደረግነው ወይም አዲስ ግሩፕ ስለሆነ ይህን ፊቸር ማየት አንችልም ማለት ነው። ከላይ ደግሞ በተጨማሪ ምን ማድረግ እንችላለን? ፕሮፋይል ፎቶ አፕሎድ ማድረግ እንችላለን። እንደገና ስለ ግሩፑ ደግሞ ዲስክሪፕሽን እዚህ ጋር መጻፍ እንችላለን ማለት ነው። አጠቃላይ ግሩፕ ክሬት የሚደረገው እንደዚህ ነው።